زارا يا زي سرت صدنجل زمن كينانس انا بيت المنجست نو ايهي انغدي باصي سرت صدنجل زمن ب 1571 بيت المنجست يتسربت زمن نو بعالم قرص مزجب كتمزجبو قرصوچ مكاكل عند تبلو يميتتكس نون زلاي يتغنباو يهدلي كقدموت يايتيوبيا دليوچ አሉ ነው አሁን ያገር ውስጥ ጉብ እየጨመረ መጥቷል የጉዛራ ቤተ መንግስት ነው ከጉዞ ኢትዮጵያ ጋር ነው የመጣችሁት ጉዛራ ሆ አሸራው ካለበት ሆ ከታሪኩ ስፍራ ጣና ሐይቅ ባሻገር ለጣና ሐይቅ አቅራቢያ ከሚገኙ ገጅና ከፍታማ ስፍራዎች ያረፈ የቀደመ ቅርስ ይህ የወርቃማው ዘመን የስልጣኔ ታሪክ ዘር የተዘራበት የታሪክ ማሳ ነው እዚህ ኮረብታ ላይ ተከታታይ ዘመናትን የቀጠለ የስልጣኔ ሌላ ምዕራፍ ተበሰረበት ጉዛራ ወርቃማው የጎንደር ዘመን የህንጻ ጥበብ ታሪክ አባት ወደሚባለው ታሪካዊ ስፍራ መጣው ከቀደመቻው አንፍራንዛ አቅራቢያ ከጣና ሐይቅ ራስ ጌደርሻለው አራት መቶ 60 ዓመታትን ወደ ኋላ እንሄዳለን ወደፊት ጭምር የምንመካበትን መካነ ቅርስን ጎበኛለን ያ ስፍራ ይህ ነው ይህ ስፍራ ደግሞ ጉዛራ ጉዛራ ከፍታማ ቦታ ላይ ከፍ ብሎ ይኖረ የቅድመ ጎንደር ኪነ ህንጻ መነሻ መካነ ቅርስ ነው ውብ የጎንደር አብያተ መንግስታትን እውን ያደረገው ስልጣኔ በአንድ ጀንበር የፈነጠቀ አይደለም እነኚህ የዓለም ቅርስ ለመሆን የበቁ የነገስታት ግብረ ህንጻዎች እዚህ በዚህ መልኩ ከመቆማቸው በፊት መሰለ ኪነ ህንጻ ጥበቦች በተለያዩ ስፍራዎች ቆመው ለእነኚህ ኪነ ህንጻዎች መነሻ ሆነዋል ዛሬ ቅርስ ለመባል የበቁት ኪነ ህንጻዎች በዘመናቸው ለደረስንበት ስልጣኔ ማስረጃዎች ሆነው ለምስክርነት የቆሙ ናቸው በተለምዶ
فاسيل جيب يمي بالوت يا أبيات من قستاتو قبرهن سأوش تاري كمن تنسا قالن ده قندر زمن تاري كلو كسرس أدنجلي جمرال غزارة ياز يسرس أدنجل زمن كينهن سأنا بيت من قستنو أون غزارة ناتشو يا ورك أما يجنب باتاسك كتاب ما زمن بوك أيه ويسفران دهونه تاريخ مسكرول لتال تاريخ بكبه ومدر عرفه تاريخ هاي كينه هنسا إيه بات significant political economical culture richest بوتاني نبدر سار سارينجر نا بس ساچو زمن ورتاچ ወደ 500 ቤትና ከ10 ሺህ ህዝብ በላይ ይኖር ነበር። ሜዲቫል ፒሪድ ታውን ነበር በሳቹ ዘመን በሰርጸ ድንግል እና ኢንፍራንስ ነበርች ኦልድ ታውኑ ኢንፍራንስ ትባላለች። አሁን ከዚህ 5 ኪሎ ሜትር ርቀት ያለች በሰሜኑ የኢትዮጵያ የቱሪስት መስመር ከባህር ዳር ወደ ጎንደር በሚወስደው አውራ ጎዳና ላይ ለጎንደር 60 ኪሎ ሜትር ሲቀር የሚገኝ የዓለም ቅርስ የዓለም ጎብኚ የት ነው ብሎ የሚመጣበት ከፍ ያለ ስፍራ አርፎ እዚህ ነኝ የሚል ረጅም ዘመን የኖረ የረጅም ዘመን ታሪክ አውደ ስፍራ ጉዛራ አሰራሩ በጎንደር ከተማ ከሚገኙ የአብያተ መንግስታት ግብረ ህንጻዎች ጋር በእጅጉ ይመሳሰላል። እነዚህ የጎንደር ተከታታይ ነገስታት በኢትዮጵያ ዛሬም ድረስ የሚጎበኙ ድንቅ የታሪክ አሻራዎችን ጥለውልን አልፈዋል። ከዛ መካከል አንዱ ይህ የጉዛራ ቤተ መንግስት ነው። በሁሉም አቅጣጫ ሁሉም የሚታይበት ገዢ መሬት ላይ አርፏል። ተከታታይ ነገስታቱ ከጣና የተቆራኘ ታሪክ አላቸው። ሚሊተሪ ስትራቴጂክ ነው። እሱን ተመርኩዘው ነው ይሄን ቦታ ሳይት የመረጡት። ሁለተኛ ኮባ ለመታደግ ነው። እዚህ 2200 ነው ከፍታው ከባር ጠለ። ሶስት ይሄም የትሬድ ሴንተር ማዕከል ነበር። የካራቫን ትሬድ በዚህ ሱዳን፣ ግብጽ፣ ኤርትራ፣ ቀይ ባህር፣ አፋር፣ ጅቡቲ እና በደቡብ ኢትዮጵያም ትልቅ ሴንተር ነው የነበረ። የገበያ ማዕከል ነው የነበረ። ትሬድ ሴንተር ነበር። አራተኛ እንደምታየው ፈርታይል ኤሪያ ነው። ምርትና ምርታማነቱ አሪፍ ነው። ውሃማ አካባቢ ነው። አምስት ከዚህ በ12 ኪሎ ሜትር ርቀት የሚገኘው በኢትዮጵያ ትልቁ ሃይቅ ጣና ይሄን ተመርኩዞ እሳቸው ይሄን ቦታ የመረጡት። ቤተ መንግስታቸውን ለጣና ትይዩና ቅርብ በሆነ መሬት ላይ ይገነባሉ። ጉዛራ የዚህ ማሳያ የሚባል መካነ ቅርስ ነው። በርከት ያሉ በጣና ትይዩ የሚገኙ መካነ ቅርሶች ከጉዛራ ጎንደር ባለው መስመር ተዘርግተዋል። ከባህር ወለል በላይ 1980 ሜትር ከፍታ ላይ አርፏል። ስለዚህ ቅርስ የንጉሱ ያጼ ሰርጸ ድንግል ዜና መዋል ኢንፍራንስ ከሚገኙት ሁሉ የተመረጠች ቤተ መንግስት ናት ይላታል። በዘመኗ የተመረጠች ወደ ተባለችው ስፍራ መጥቻለሁ። ይሄ እንግዲህ ባጼ ሰርጸ ድንግል ዘመን በ1571 ቤተ መንግስቱ የተሰራበት ዘመን ነው። አጼ ሰርጸ ድንግል እንግዲህ ኢትዮጵያን ያስተዳደሩበት ዘመን እንደ ኢትዮጵያ ተቆጣጠር ከ1555 ከ1589 ለ34 ዓመት ኢትዮጵያን ያስተዳደሩ ከዚህ ሆኖ ነው። አጼ ሰርጸ ድንግል ስመ መንግስታቸው መልአክ ሰገድ ሲሆን 34 ዓመታትን በንግስና ቆይተዋል። ከ1555 እስከ 1589 በንግስና የቆዩት ሰርጸ ድንግል የጎንደር ነገስታት ታሪክ መነሻ ተደርገው የሚቆጠራሉ። ጉዛራ ንጉስ ሰርጸ ድንግል ከቅድመ አክሱም የሚጀምረውን የግንባታ ስልጣኔ በዚህ ውብ ቤተ መንግስታቸው አስቀጥለውበታል። ወርቃማው የጎንደር ዘመን ከዚህ ተነሳ። ዓለም ለዓለም ቅርስነት ያበቃቸው የጎንደር ወርቃማ ቤተ መንግስቶች ጉዛራን መስለው አበቡ። እንግዲህ ይሄ ከጎንደር ቀድሞ የተሰራ ቤተ መንግስት ነው። ስለዚህ ፋሲል ጉዛራን መስላል እንጂ ጉዛራ ፋሲል አይመስልም። ዲዛይኑ የሚሄደው ከዚህ ነው።
እና ለጎንደር ቤተ መንግስት መመስረት ትልቅ የማዘን ሶስ ፈርቀደች ቤተ መንግስት ተዛር ፍርሶ እንኳን ያስደነግጣል። በሙሉ ተክለ ቁመናው የቆመበትን ዘመን አሰብኩት። ዓለሜ ጎንደርን ዘመን ወርቃማ ቅርሶች ይዘረዝር አንድ የሚለው ከአብያተ መንግስታቱ ጋር በጋራ በዓለም ቅርስነት ቁጥር ያስገባው ብዙ የጥፋትና የውድመት የታሪክ ምዕራፎችን አልፎ ዛሬ ደርሷል። በ1979 በዓለም ቅርስ ጎንደር ጋር አብሮ አብያተ መንግስታት ውስጥ ተመዝግቧል። እንግዲህ የቤተ መንግስት አንደኛ ከጎንደር ቴሪ ዲክላይን በኋላ 1769 በኋላ ብዙም የነገስታቱ ሳልኖሩበትም በተደጋጋሚ መብረቅም ከባድ ዝናብ መጥቶታል። ሌላው ከ31 ዓመት በፊት በደርግ እና በኢህአዴግ በነበረው ወርስ ጦርነት ከርቀት ተመቷል እና ያ ሙሉ ጥበቃ አልተደረገለትም ከ1769 ቴሪ ጎንደር ዲክላይን ካደረገ በኋላ። የቀደመ መልኩን ለማምጣት እንደነበረ የመጠገኑ ስራ አመታትን ጠይቋል። የጉዛራ ቤተ መንግስት ቢዘፈንለትም ቢገጠምለትም ብዙዎች በስሙ ቢያውቁትም በአካል ግን ጥቂት ኢትዮጵያውያን የሚያውቁት በዓለም ቅርስ መዝገብ ከተመዘገቡ ቅርሶች መካከል አንድ ተብሎ የሚጠቀስ ቅድመ ጎንደር በዚህ አካባቢ ከተሰሩ አስደናቂ ቤተ መንግስቶች አንዱ የሆነው ይህ ቤተ መንግስት በጣና ሐይቅ ዳርቻ እጅግ ባማረ ኮረብታማ ስፍራ ያረፈ ነው። እየጎበኛችሁ ያላችሁት የአጼ ሰርጸ ድንግልን የጉዛራ ቤተ መንግስት ነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። አሁንም መልካም ቆይታ። የአጼ ሰርጸ ድንግል የሚዳሰሰው ህንፃ በማይዳሰሰው ጥበብ አጊጦ የዘመን መስታወት ሆኗል። እዚህ የደረሰ ያንን ዘመን ይመለከታል። ጉዛራ አፋውጥቶ የሚናገር ቅርስ ነው። የመናገሻ መዲና ምርጫና የግንባታ ውበትና ጥበብ እዚህ ግማሽ ሚሊኒየም የሚጠጋ ዕድሜ ኖረዋል። መናገሻው ወደ ጎንደር ከተሻገረ በኋላ የጉዛራ ዘመን ያበቃ ይመስላል። ዓመታት ሲነጉዱ ተዘነጋ፣ ከዚያም መፍረስ ቀጠለ። ያ የቀደመ ድንቅ ቅርስ አደጋ ላይ ወደቀ። እጅግ የተመቸ ለም ስፍራ ያረፈ እንደ አጼ ሰርጸ ድንግል ዜና መዋል ክረምት ከበጋ ለማረፊያ የተመቸ። እንደ መናገሻ ስፍራነት ከደብረ ሮሃ በኋላ የረጋ የነገሥታት መቀመጫ በሚል ታሪክ ቦታ የሰጠው መካነ ቅርስ። የጉዛራ ቤተ መንግሥት ግድግዳ ብዙ መከራ ተቋቁሞ ቆሞ ይታያል። የቤተ መንግሥቱ ጣሪያ ግን ፈርሷል። የጉዛራ ጣሪያ ሰማይ ሆኗል። አስጎብኝና የቅርስ ባለሙያው ሳሙኤል መኮንን ከጉዛራ የተቆራኘ ስም አለው። ብዙውን ጊዜውን እዚህ ያሳልፋል። ይህ ግራውንዱ 3-4 ክፍል ነው ያለው። 3 ጥባብ ናቸው፣ አንዱ ሰፊ ነው። ፐርፐዝሊ ለተለያየ ይጠቀሙበት ነበር ሰርጸ ድንግል ከነ ባለቤታቸው ከነ ልጆቻቸው። እና እንደምታየው ይህም ርብራብ ነበረው። የመጨረሻዋ ፎቅ ክላይን ያለች እሷ ሶስተኛዋ ነች። መጨረሻዋ ማማንሻ እና ፐርፐዝሊ የህግ አደባባይም አለው። በእርግጥ አርኪኦሎጂካሊ ጥናት ያስፈልገዋል፣ ግን ከጎንደር አብያተ መንግስታት ጥናት ስናየው ልክ ተመሳሳይ ነው ያለው። ጉዛራ በሚለው ስም የምትታወቀው ይህቺ ስፍራ የአጼ ሰርጸ ድንግል ዜና መዋል ጉባኤ ሲል ይጠራታል። ጉባኤ ላይ ሆነን የቀደመውን መካነ ቅርስ አስደናቂውን የቤተ መንግሥት አሻራ እየጎበኘን ነው። ይሄ ፎቁ ርብራብ አንደኛ ፎቅ ነው። ስቶን ስቴፕ ነው። ባለ መወጫጫ ስቲል ኤግዚስት አለ፣ ጠንካራም ነው።
መውጣጫው አለ ኢንሳይድ ደሙ ውስጠኛው ደሙ ቆምጫ የነበረው ይሄ ነው ፈርሶ ነው እቺ ሚኒ ነች ማሞጫ ነች ፈየር ልክ ፖንት አውት አለ መውጫ ሲቀዘቅዝ በሸክላ ዝ ተቀምጦስ ይሞቃል ያሞቃል በአጠቃላይ ስንት ክፍል ነበር እዚህ የግራውንዱ አራት ፖፑ አራት የመጨረሻው አንድ አለች የመጨረሻው ማማው 9 ማለት ነው የጉዛራ ቤተ መንግስት ስቱል ለተከተሉ ግንባታዎች መነሻ ሆኗል የተሰራበት ቦታ ያሰራሩን ያክል ይደንቃል ከሚሰሙት በላይ እዚህ ሲደርሱ የሚመለከቱት ውበት ደቡብና ምዕራቡ የደምቢያን ለጥ ያለ ምድር አሳየኝ የጣና ሐይቅ ንፋስ ወዳለሁበት ይገሰግሳል ቆም ያለው ዛሬም እንኳን እንደኔ እዚህ የደረሰ ቅንጡነታቸውን ለመረዳት ሳይቸገር በአሰራር ጥበቡ ይደነቃል 216 ሜትር ስኩዌር አጠቃላይ ስፋት ማለት ነው 216 ሜትር ነው አጠቃላይ ቁመቱ ማለት ነው እና በዚህ ነው የቤተ መንግስቱ ፋውንዴሽን የተሰራበት ሮክ ላይ ነው ይሄ ፕራይቬት ጌስት ሪሴፕሽን ይባላል እንደምንታክ ነው የሚጠጣውበት ይሄም ፕሮግራም ነበረው ቢም ነበረው ፈርሶ ለዘመናት ቆሞ መኖር የቻለበት ሚስጥር የተሰራበት ቁሳቁስ ሌላው የግንባታ ጥበቡ ማሳያ ነው እና አሁን ቤተ መንግስቱ የተሰራበት ማቴሪያል ይሄ ቮልካኒክ ስቶን ይባላል የጥቁር ድንጋይ ይሄ ላይም ስቶን ነው ያሁን ይሄ ፕላስተር ድሆናል እና የጽድ እንጨት ነው ይሄ ኦሪጅናሉ እዛ ነው የተሰራበት ማቴሪያል ነው ጉዛራ ተጎድቷል ውስጥ ሆነው ሲመለከቱት የቅርስ ጥበቃና ያያዝ ደካማ ጠባያችንን ያሳብቃል የተሰራበት መንገድ ከጥፋት አትርፎታል አይኖቼን ሰድጄ ይህንን ተመለከትኩ እኔ በጣም የሚገርመኝ አንደኛ ቪው ነው ከዚህ ጣና ስታይ በዚህ የኖረው ሌላ ላንድስኬፕ አለ ሁለት እንግዲህ የሳቸው ያላችሁ ትልቅ ታሪክ አድማስ የሰርጸር እንግል ከለኛም ባዩ ነበሩ እስከ ምጽዋ ድረስ ትርኮችን በመዋጋት ያገራችሁ ዳር ድንበር አስከብረዋል እንዲህ የሚታይበት ማማ ላይ ያረፈ ቅርስ የአንዲት አፍሪካዊት ገናና አፍሪካዊ መካነ ቅርስ የቆመበት እስከ ባህር ጠረፍ የደረሰ ሰፊ ግዛት የነበራቸው ሰርጸ ድንግል በመናገሻቸው ይህንን የታሪክ አሻራ አስቀመጡልን ሰርጸ ድንግል በየዘመናቱ የቀጠለ የኢትዮጵያ ስልጣኔና የግንባታ ባህል በክብር ይቀጥል ዘንድ ያደረጉት ድንቅ ሥራ አንዱ ማሳያ ይህ መካነ ቅርስ ሆነ የጉዛራ ቤተ መንግሥት በዚህ ሁሉ ጉዳትና መፍረስ ውስጥም ሆኖ ከነሞገሱ ጉብ ብሎ የጎብኝን ቀልብ ይስባል ጥገና ላይ ነው አባቶቻችን ምን እንደሰሩ ብቻ ሳይሆን እኛ ምን እንዳልሰራን አይተንበታል የቤተ መንግስቱን የውስጥ ክፍሎች በደንብ አየኋቸው ፎቁ ባይፈርስ የላይኛው ምን ይዘት እንደሚኖረው ከምድሩ ቤት ሁኔታ መገመት ይቻላል የፎቁ መስኮቶች ለእይታ የተመቹ ቦታ መታነጹን የበለጠ ያረጋግጣሉ።
የጉዛራት ገና ከዚህ በላይ ጊዜን የማይወስድ ከሆነና የንከበካቤ ስራው ላይ ከብረታን ጉዛራ ዓለም ገበያ ውስጥ የገባ የሰሜን ኢትዮጵያ ቅርስ ስለሆነ ጥቅሙ አያጠይቅም። ብዙ የውጭ ጎብኚዎች ወደ ጎንደር ሲመጡ ጉዛራ ቤተ መንግስት ጎራ ይላሉ። ዛሬኛ ለማዘመን ፈተና ናቸው በሚንላቸው ኮረብታዎች ምን በምን መልኩ እንደሚሰራ ያሳየናል። ጎንደርን ፍለጋ የሚገሰግሱ ጎብኚዎች ጉዛራ ሲደርሱ ጎራ ካሉ ስለ ጎንደር ቤተ መንግስት ውበት ቀድሞ የሚናገር መካነ ቅርስ ይገጥማቸዋል። ይህ እንግዲህ ቢዩ ይሄን ይመስላል። ወደዚህ ደግሞ እንግዶች ሲመጡ የደብሳን ግንብ አለ። እዚህ አምባ ማርያም ጥንታዊ ገዳም አለች፣ በአጼ ዳዊት የተሰራች። የቤተ መንግስቱ አምባ ዙሪያ በድንጋይ ግንብ በግሩም ሁኔታ ተቀጥሯል። የአጥሩ ግንብ የተወሰነ ክፍል ከነ ሙሉ ሞገሱ ቆሟል። ኦልሞስት አሁን ወደ 600 ሜትር ዝመት አለው አጠቃላይ። ጉዛራ በሰሜን ኢትዮጵያ የቱሪዝም ቀጠና ዋናው መስመር ላይ ያረፈ ቅርስ ነው። ከነጉዳቱ ከነችግሩ ብዙ የዓለም ጎብኚ ሰሜንን ብሎ ሲመጣ የጉብኝቱ አንድ ምክንያት ሆኗል። ጉዛራ መካነ ቅርስ ለሀገር ልጅ የውጭ ጎብኚዎችን ያክል ቅርብ አይደለም። አንደኛ እንግዲህ እኛ አገር ለመጎብኘት ባህላችን ብዙ አላደገም። ይሄ ነው አንድ ተጽዕኖ የፈጠረው። በዚሁ አጋጣሚ ግን አርቲስት ዮኒ በላይ ማመስገን እፈልጋለሁ። የዶኩሜንታሪ ፊልም ስለዚህ ታሪክ እያየ ነበር ከአሜሪካ። ግጥሙን እዛው ሰራው። ዜማ ከአዲኛ ቦጋ ላይ ተቀበለ። የእሱ እዚህ መቶ ክሊፕ መስራት ስለ ጉዛራ ታሪክ አሁን የሀገር ውስጥ ጎብኚ እየጨመረ መጥቷል። እንደገና የዩኒቨርስቲ ተማሪዎችም ለጉብኝት ለሪሰርችም እየመጡ ጥናት ይወስዳሉ። እነዚህን ማስጎብኘት በጣም ቀላል እና መስመር ላይ ያሉ ስለሆኑ በጉዞ መስመራቸው ወይም የጉዞ እቅዳቸው ላይ ማስገባት ይችሉ ነበር፣ ግን ወደ ተለመደው መስመር ብቻ የመውሰድ ሁኔታ አለ። ጎንደር ነሽ ፋሲለደስ፣ እንፍሮስ ነሽ ጉዛራ። ጎንደር ነሽ ፋሲለደስ፣ እንፍሮስ ነሽ ጉዛራ። ሆ አሸራው ካለበት ሆ ከታሪኩ ለጉዛራ መካነ ቅርስ ብዙ እመኛለሁ። ነገ መልካም ይሆናል። የተጀመሩት ሐሳቦች ሲተገበሩ ቅርሱን ለትውልድ ማሻገር ብቻ ሳይሆን በቅርሱ የሰው ሕይወት ጭምር ማኖር ይቻላል። ሌላውን ቅድመ ጎንደር መካነ ቅርስ ለመፈለግ መንገዳችንን ቀጥለናል። ማዕከላዊ ጎንደር ነን። ከጉዛራ መካነ ቅርስ ተነስተናል። ጉዛራና አካባቢው ብቻውን አንድ ቀን እና ከዛ በላይ ማቆየት የሚችል አካባቢ ነው። እሱን በመንገድ በተለያዩ ኢንፍራስትራክቸሮች አገናኝተህ ማትጠቀምበት ከሆነ አለ ማለቱ ብቻውን በራሱ አንዳንድ ጊዜ እንትን ያደርግሃል። ግን በታሪክ ደግሞ በግድ ነው ያስፈልጋል እና ሰፊ ሀብት አለን። ይህንን መጠቀም ብንችል ብዙ የማህበረሰብ ክፍል እንኳን ከዚህ ዘርፍ በደንብ መጠቀም ይችል ነበረ። ኦል ሂስትሪ ሩቱ የሚጀምር ከዚህ ነው። አምስት በላይ ነገስታቶች፣ የጎንደር ነገስታቶች የነገሱበት የኖሩበት ቦታ ነው። ሂስትሪው ታሪኩን ተመዞ መሄድ ከዚህ ከጉዛራ እስከ ፋሲል እዛ እስከ ዮሐንስ እስከ አዳም ሰገድ እያሱ እያለ ይሄዳል። ያንን ተከትለን ስንሄድ በጉዛራ መካነ ቅርስ ጉያ ይህንን ታሪካዊ ድልድይ እናገኛለን። አራት መቶ ዓመታት ዕድሜ ያለው ድልድይ
አርኖ ወንዝ ላይ የተገነባው ይሄ ድልድይ ከቀደሙት የኢትዮጵያ ድልድዮች አንዱ ነው። ጉዛራ ጎንደር ባለው ጎዳና በርካታ ከጎንደር ዘመን ግብረ ህንጻዎች የሚቀድም እድሜ ያላቸው መካነ ቅርሶች ይገኛሉ። ይሄ ከማክሰኝት ከተማ 2 ኪሎ ሜትር ርቀት ላይ የሚገኘው የደጃች ባህሪ ግንብ ነው። በሺ 508 በደጃች ባህሪ እንደተገነባ ይነገርለታል። ቅርሱ በዘመን ብዛት ተጎድቶ እድሳት ላይ ነው። ከጎንደር ፋሲል ግቢ መካነ ቅርሶች ቀድሞ የታነጹ የታሪክ አሻራዎችን ፍለጋ ጉዟችን ቀጠለ። ወይና ደጋ ብዙ ቦታ ገና ነው የአጼ ሱስንዮስ አሻራ አርፏል። በዚያ ዘመን የታነጹ የንጉሱ ቤተ መንግስቶች ብዙ ስፍራ ይገኛሉ። ከፋርጣዋሪንጎ እስከ ጎርጎራው የግዙፍ ግንባታ ፍርስራሽ የአጼ ሱስንዮስን አሻራዎች የመጎብኘት እድል ነበረኝ። እንደ ሀገረ ሰላም ያሉ ድንቅ ቅርሶች የአጼ ሱስንዮስ አሻራ ናቸው። በዚህ ቁጥር ከሚቆጠሩት ግን ደግሞ ከገናናዎቹ የሱስንዮስ መታሰቢያዎች አንዱ የ400 ዓመት ዕድሜ ባለጠጋው የደንቀዝ ቤተ መንግስት ነው። ደንቀዝና አካባቢው በታሪክ ወይና ደጋ በሚለው ስያሜ ጎልቶ ይታወቃል። ደጎማ ከ1596 እስከ 1624 ለ28 ዓመታት የነገሱት አጼ ሱስንዮስ ትልቁ ታሪካቸው የታተመበት መካነ ቅርስ መገኛ። ደንቀዝ ቤተ መንግስት ደንቀዝ በተባለችው በዚች ቀበሌ ይገኛል። ወይና ደጋ መጠሪያ ብቻ አይደለም፣ አካባቢው እንደ ስሙ ወይና ደጋማ አየር ንብረት አለው። አልፎ አልፎ ኮረብታ ስር የተኙ ሜዳዎች ይታያሉ። ደንቀዝ የጎበዝ ገበሬ ቀዬ ናት። አሰግድ ተስፋዬ ጎንደር የአፍሪካ መናገሻን ሲጽፍ ማይልስ ሞሮን ጠቅሶ በ1512 ዓ.ም 9000 ገደማ ቤቶች የንጉሡን ቤተ መንግሥት ከበው ይህን ስፍራ አድምቀውት ነበር ይለናል። ደንቀዝ የደረስኩት የደንቀዝ ገበሬ እርሻ ሊውል ከየቤት ወጥቶ ቀኑን ሲጀምር ነው። እነኚህ የገጠር መንደሮች አንድ ዘመን ታላቁን ቤተ መንግሥት የከበቡና የመናገሻው ድምቀቶች የነበሩ ናቸው። ደንቀዝ የአጼ ሱስንዮስ ቤተ መንግሥት በዘመኑ ገና ነው ኪነ ሕንፃ። ዛሬ እጅግ የተጎዳው መካነ ቅርስ የ400 ዓመት ዕድሜ ባለጸጋ። ብዙዎቹ የአጼ ሱስንዮስ ቤተ መንግሥቶች ጉዳት ደርሶባቸዋል። የደንቀዙ ቤተ መንግሥት በጣም የተጎዳ መካነ ቅርስ ነው። ስደርስ ያገኘሁት ከቤተ መንግሥት ሕንፃ ይልቅ
የቤተ መንግስት ፍርስራሽ ቢባል የሚቀል ቅርስ ነው። አንዳንድ ቦታ የቤተ መንግስቱ ግድግዳዎች ጸንተው ቆመዋል። የአሰራሩን ውበት የሚገልጽ ገጽታ እዚህም እዚያም ማየት ይቻላል። ስድስት ክፍሎች ያሉትና ባለፎቅ ህንፃ ነው። ዛሬ ባይታዩም በየማዕዘናቱ የእንቁላል ቅርጽ ያላቸው ማማዎች ቆመውበት ነበር። ለጎብኝም ለተመራማሪም የህንፃው ፍርስራሽ በዘመኑ የነበረውን መጠንና አሰራር ለመረዳት አያስቸግርም። የደንቀዝ ቤተ መንግሥት እንደ ጎንደር ዘመን በርካታ ህንፃዎች የድንጋይና የኖራ ውጤት ነው። ለዘመናት ለመረሳቱ የቤተ መንግሥቱን ህንፃ ታከው የበቀሉ ወይራ ዛፎች ማሳያ ናቸው። የቤተ መንግሥቱ ህንፃ የተወሰነ ክፍል በአንጻራዊነት ከነ ተክለ ቁመናው ይታያል። የመስኮቶቹና የበሮቹ ቅርጾች ከነ ውበታቸው አሉ። አሁን ባለበት ሁኔታ የህንፃውን የቀደመ ክፍል መቁጠር ይቻላል። ፈርሶም የአሰራር ጥበቡ፣ የኪነ ህንፃ ውበቱና የምህንድስና ብቃቱ ይታያል። እዚህ ያየሁትን የድንጋይ ጌጥ በጎርጎራው ቤተ መንግሥትም ተመልክቼዋለሁ። የደንቀዝ ቤተ መንግሥት ታሪክ ይደመጥበታል። በዘመኑ አያሌ ክስተቶችን ያስተናገደ ታሪካዊ ቦታ። ከኢትዮጵያ እስከ ፖርቹጋል ታሪክ የተዘረጋበት መካነ ቅርስ። ጎርጎራ ሄዶ እያለ ጎርጎራ አካባቢ ደንቢ አካባቢ ትልቅ በሽታ ይነሳል። በ1616 ዓ.ም መጨረሻ ደግሞ በ1618 ከሁለት ዓመት በኋላ ደግሞ እንዲሁ ትልቅ በሽታ ተነሳ። በዚህ ሰዓት አብረው ካቶሊኮቹ ከሱስሙስ ጋር አብረው ናቸው ጎርጎራ ቤተ መንግስት ላይ ገንብተው። አሁን አጼ ሱስሙስ ምናሰቡ ወደ ደንቀዝ ደጋማው ክፍል ድሮ ያውቁታል። ይህን ቦታ ሸፍተውበት ነበር። ቀዝቃዛ ቦታ ነው አይደለም? ያኔ አሁንም ራሱ ቀዝቃዛ ቦታ ነው። ደንቀዝ ቀዝቃዛ ኩለር ኤሪያ ስለሆነ በሽታ አይኖርም ብለው ከጎርጎራ ቤተ መንግስት ወደዚህ መጡ። ወይራ ጅቦት ጉብ ካለበት ስፍራ ረጭ ባለ ድባብ የሚኖር ከዛፎቹ የውዝዋዜ ድምፅ ውጪ ምንም የማይሰማበት ደንቀዝ ቤተ መንግሥት። ሕንፃው ቢፈርስም የማይፈርስ የታሪክ ኩነት አውድ ነበር። የጎንደር ዘመን ሲነሳ የወርቃማው ዘመን ትሩፋቶች ሲቆጠሩ፣ ያ ዘመን የተወልንን አሻራ ስናስብ አንዱ ደንቀዝ ነው። የሱስ ቤተ መንግስት ያው ከጎንደር ዘመን ቤተ መንግስቶች አንዱ ትልቁ ቤተ መንግስት ነው። ያው ይሄ ቤተ መንግስት በጣም ሰፊ ቦታ የያዘ እና ትልቅም ታሪክ ያሳለፈ ቤተ መንግስት ነው። ለጎንደር መመስረት መነሻው የሱስ ቤተ መንግስት ነው። በነገራችን ላይ ይሄ ቤተ መንግስት ስያሜ ወይ ጎመንጌ አጼ ሱስ ቤተ መንግስት ነው የሚባለው። ይሄ ታሪክ ብቻ ሳይሆን የቁስ መረጃም አለው። እንግዲህ እሳቸው ነው ያሰሩት። እዚህ ጋር አንድ ነገር ማንሳት እንችላለን። አሁን የሚጻፉ መጽሐፎችም ድሮ የሚጻፉ መጽሐፎች ይህን የገነቡት ይህን ህንፃ የምናየው ህንፃ የገነቡት ካቶሊኮች ናቸው ብለው ያምናሉ። እኛ ደግሞ እንደ ኢትዮጵያውያን አይደሉም ነው። ለዚህ ምክንያት አለኝ። አንደኛ እነዚህ ቀሳውስቶች ናቸው፣ ወታደሮች ናቸው። የምህንድስና ሙያ የላቸውም። በተለየ ሙያ ነው እዚህ ሀገር የመጡት። አንዱ ነው። ሁለተኛ እነሱ ይህን ከገነቡት ለምን ነው ፖርቹጋል ስፔን አካባቢ እንዲህ አይነት ህንፃ በእንደዚህ አይነት ዲኮሬሽን የተሰራ ህንፃ አይኖርም? ይሄ ቤተ መንግስት የሰሩት ፖርቱጋሌ ሳይሆን አዲስ አይደለም ለኢትዮጵያ ራሱ። ይሄ ህንፃ ከዛሬ 800 ዓመት ምናምን በፊት ከአክሱም ጀምሮ ከላሊበላ ጀምሮ እየተገነባ በእንደዚህ አይነት ዲዛይን የተገነባ ነው። ስልጣኔዎቻችንን ሊሞግቱ የሚፈልጉ ሊጥሉት በማይችሉ የተከታታይ ዘመን የስልጣኔ ታሪክ ተጋምዷል።
دنكز كغزارا بوالا يتتكا اندى غندر عبيات منغستاتني مساس سلو كينن ساوچين يتكا يكبب بلسلت آنيو ماسا يانو يدنكز بيت منغست بالا بيت النتا چلاي يمياشام ما تاريك اللنم يلوكونم بالمت ابك اچن كوچتو تاريك اچنونا يقدم ጊዜ በመሆኑ ሀብት መሆኑ የተረሳበት ሁኔታ ላይ ነበር። ነገር ግን አሁን የጎንደር ዩኒቨርሲቲ ያመሰገን ድሎም አቶ ግርማ ያው ለዚህ ቦታ በተደጋጋሚ ስልጣና በመስጠትና ወደ ሀብትነት እንዲቀየር ቅርሱ የሀገር ገቢ እንዲሆን ድሎም ያካባቢው ህብረተሰብ ይጠቅማል በሚል ወደ ሁለት ጊዜ ያህል ሰብሰባ በመሰብሰብና ጠቀሜታውን በማስረዳት የተለያየ ስራ የተሰራበትና ህብረተሰቡ ሀብት ነው ብሎ ወደ ማውቁ ደረጃ የተደረሰበት ነው። ይሄን የመሰለ ቤተ መንግስት እዚህ ተወሽቆ ላስፓልት ሩቅ በመሆኑ ገና ብዙ አልፈጠነም። ለዛ ነው አሁን ይሄን እንደመጣ ነው ይሄን ቤተ መንግስት እንደምናየው የተለያዩ እንትኖች አሉ። አሁን ሙሽሪት ድንጋይ እና የሚባለው ከሰውሶች ባልፈረ ነው በዛ አካባቢ ያሉ የሳቸው መታጠቢያ እና ብዙ ነገር አለ እና ገና አሁን ይሄ ነው ሊላ አልችልም ብዙ ጥናት የሚጠይቅ ነገር ስለሆነ ከዚህ በኋላ አጥኚዎች መጥተው ቢያጠኑት ብዙ ነገር ማግኘት ይችላል። አባሶ አልፎንሶ በአጼ ሱስንዮስ ዘመን በዚህ ስፍራ ከነበሩት መካከል ጎልተው ይጠቀሳሉ። ከዚህ ቤተ መንግስት አቅራቢያ የካቶሊኮቹ በዘመኑ የነበረ ቤተ መቅደስ ይገኛል። የስፍራው ታሪክ እንደሚያስረዳን ይህ ምድር ቤት የቤተ መንግስቱ ውሃ ማጠራቀሚያ ሆኖ አገልግሏል። ቤተ መንግስቱ የሚያስፈልገው ግንባታ ሁሉ ተሟልቶለታል። የመንግስቱ ጉዳት ሊጠፋ እንዲቀርብ አድርጎታል። የመጀመሪያ ስራ እኔ ህዝብ ሀብት ነው ብያስባል። ስለዚህ የመጀመሪያው ስራ ህዝቡ ላይ ወይም ሰው ላይ የአቅም ግንባታ ስራ መስራት ነው ትልቁ ስራ ይመስለኝ። እና ግን እኛ ስራውን ያደነቅነ ስናይ ግን እስካሁን ትክክሎ ሳይታይ በመኖሩ በጣም መንግስት ስራ ጥራ ተቀመጠነ ማንሰን በኢየሱስ ሰባው እናነሳለ። ይሄ በሰላም የተመንግስ ዙሪያው እየፈረሰ የርሻ ቦታ ነው ማለት አሁን የሚገኘው ይሄ ክፍት ቦታ ላይ ገበሬው ለአደጋ ጋልጦት ኦልሞስት አንተም ቅድም እንዳልከው 50 በላይ አይዘግም ይወጣ እንግዲህ አስበው ከ16 ታያ እስከ 2000 ቢያንስ 400 ምናምን እድሜ አለው። የቀደመ ዘመን ግርማውን የማይመኝ የለም። የኛ ምኞት ቢጠገንና ቤተ መንግስቱ ቢከበር አለነህ ቀበሌያችንም ቢሆን አፈላል ግን የገበሬዎችን መሬትም ቢሆን بنሰጣቸው የርሻ ጉልበታቸው ኔራሴ መልሰዋል ኔራሴ በራሴ በሮች አሁን የከሰሩትን ጉልበት እኔ መልሳለሁ የተከለለላቸው አርሽኒ በበሮች መልሳለሁ ያቅሜን ያህልም ተታገላለሁ በነጻነት አገለግላለሁ። ይሄ ሁሉ ለቅርሱ መኖርና መልማት ነው። ዙሪያ ገባውን በደንብ አየሁት። ለጥገና የረፈደ መሰለኝ። ለአንድ መቶ ዓመት ለጉዳት ተጋልጦ ኖሯል።
دليل وتشيزيان زمن نجستات من ناقش أبو تاولو يهم جيجنا كفيالة سفر على عرفال يدنكز بيت منجست لمتو مدار شاونو ما يتنم من يلو زيادة رسا قبني يهنن من يوتي قرال اندياو هيتا سارتو قلتتاو ترونو ينبروت النقوس ياستاووسا ينسرا أشارك وعيش بموتهم دسنا ملين يعني بزيد مي عندي وبايم دسنا ملين بزي من يوت كغندر زمن يميك أدموي تاريك أشارة وچننا مكانة كرسو چاسا ساتشن نمال لسالن تاريك هاي توان من ناقشا دنك أزد دسنا بچوتاو